ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ አምስት አይነት ሰላጣ ሲምፕል በጣም ቀላል በቀላሉ ሰርታችሁ የምትመገቡት ነው። ምን እንደሆነ እነግራችኋለሁ። እዚህ ጋር የቲማቲም በሽንኩርት ሰላጣ አለኝ። እዚህ ጋር ቬኒገሬት ወይም ግሪን ሰላጣ አለኝ። እዚህ ጋር ደግሞ የሽንብራ በቲማቲም ሰላጣ አለኝ። እዚህ ጋር ደግሞ ቢንስ በሩዝ አለኝ። እዚህ ጋር ደግሞ ቱና በኤግ በጣም ምርጥና አሪፍ ነው። ወደ አሰራሩ እንሄዳለን። እሺ መጀመሪያ የምንሰራው የቲማቲም እና የሽንኩርት ሰላጣ ነው። ቀጣዩን ደግሞ አብረን እናያለን። እሺ ያሉኝ ነገሮች ይገልጻለሁ። እዚህ ጋር ኦሊቭ ኦይል አለኝ። እዚህ ጋር የሎሚ ውሃ አለኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያ ፍሬሽ አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ኦሊቭ አለኝ። እዚህ ጋር ደግሞ ስላይስ አድርጌ ከተፍኩት ቲማቲም አለኝ። ወደ አሰራሩ እንሄዳለን። እሺ ሳህን ታዘጋጃላችሁ። ከዛ ቲማቲም ስላይሳችሁን እንዴት አደርጋላችሁ? እንደረድራለን። ቆንጆ አድርገን እንደዚህ አድርገን እንደረድራለን። እንዲህ እናደርጋለን። ከዛ ሽንኩርታችንንም እንዲህ እናደርጋለን። ሽንኩርታችንን ከላይ እንዲህ እናስቀምጣለን። እንዲህ እናደርጋለን። እንደዚህ እናደርጋለን። ከዛ ኦሊቫችንን እንበትናለን። እላዩ ላይ ምርጥና አሪፍ ያመጣልናል ማለት ነው። ከዛ ምን እናደርጋለን? ጨው ቃሪያችንን እንጨምራለን። ከዛ ጨዋችንን እንጨምራለን። ከዛ በኋላ ዘይታችንን እንጨምራለን። ያርገን በደንብ እናዳርሳለን። ከዛ የሎሚ ውሃችንን እንጨምራለን እላዩ ላይ። ከዛ ብላክ ፔፐር እንጨምራለን። እንደዚህ ሁሉን ላይ እናዳርሳለን። ከዛ ቀጣዩን አብረን እናያለን። እሺ ቀጥሎ ደግሞ ምን ሰራላችኋለሁ መስላችሁ? ቱናና እንቁላል ሰላጣ ነው የምሰራላችሁ። ከዛ ቀጣዩን ደግሞ አብረን እናያለን። እሺ ያሉኝ ነገሮች ደግሞ እገልጻለሁ። እዚህ ጋር ያሉት እዚህ ጋር እንቁላል አለኝ። እዚህ ጋር ኦሊቭ ኦይል አለኝ። እዚህ ጋር ናና ፍሬሽ ናና አለኝ። እዚህ ጋር ኩከምበር ወይም ኪያር አለኝ። እዚህ ጋር ግሪን ኦኒየን አለኝ። እዚህ ጋር ቱና አለኝ። እዚህ ጋር ጨው አለኝ። ቱና ስትጠቀሙ ጥሩና ኳሊቲ ተጠቀሙ። ለሳንዱች ለሰላጣ ስትጠቀሙ ባካችሁ። እነዚህ ናቸው ያሉኝ። ቀጣዩን ስራ አብረን እናያለን። እሺ ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ ዘርጋ ያለ ሳህን መሆን አለበት። ከዛ ምን ታደርጋላችሁ? ሰላጣችሁ ቅጠላችሁን ወይም ሌቶሳችሁን እንደዚህ ትዘረጋላችሁ። ከዛ ምን ታደርጋላችሁ? ኩከምብራችሁን ትጨምራላችሁ። እንደዚህ አድርጋችሁ ሳይት ታደርጋላችሁ። እንደዚህ እንጨምራለን። ከዛ በኋላ ምን ታደርጋላችሁ መሰላችሁ? ቱናችሁን ትወስዱና ማከል ላይ ታስቀምጣላችሁ። እንደዚህ አድርጋችሁ ታስቀምጡታላችሁ። ዋው እንደዚህ ቁጭ እናደርጋለን። ከዛ ምንድነው የምናደርገው መሰላችሁ? ቀጥሎ እንቁላላችንን ያው ለሁለት ከፍየዋለሁ። ከዛ ሳይድ እንዴት ታስቀምጣላችሁ? እንደዚህ እናስቀምጠዋለን። እንደዚህ እናስቀምጠዋለን። ስፔስ እናደርግለታለን። ሰፋ ሰፋ አድርገን እንዲህ እናስቀምጥለታለን። እንደዚህ እናደርገውና ከዛ ምን እናደርጋለን? ናናችንን በትንሹ እንደዚህ እንጨምራለን ማለት ነው። ከዛ ደግሞ ምን እንጨምራለን? ግሪን ኦኒየናችንን እንጨምራለን። እሱንም በትንሹ ጀስት ቶፕ አፕ እናደርጋለን። ከዛ በኋላ ምን እንጨምራለን? ጨው እንጨምራለን። ጨዋችንን አናበዛም፣ በመጠኑ እንጨምራለን። ቆበጄ ላድርገው። እንደዚህ እናደርጋለን። ከዛ ኦሊቭ ኦይላችንን እንዲያርገን ላዩ ላይ እናፈሳለን። ከዛ ምን እንጨምራለን? ብላክ ፔፐር እንደዚህ አድርገን እናዳርሳለን። ከዛ ምን እንጨምራለን መስላችሁ? ሎሚያችንን ሳይድ እንዲህ እናስቀምጣለን። ከዛ ቃሪያ ደግሞ ያስፈልገናል። ቃሪያችሁንም ራሱ እንደዚህ በሳይድ ታስቀምጣላችሁ።
አያችሁ እንደዚህ አምሯል። ቀጣዩን ደግሞ አብረን እናያለን። እሺ አሁን ደግሞ የሩዝ ሰላጣ እንሰራለን። ቀጣዩን አብረን እናያለን። እሺ የሩዝ ሰላጣ ነው። እዚህ ጋር የተደረደሩ ነገሮችን እገልጻለሁ። አሁን የሩዝ ሰላጣ ነው የምሰራላችሁ። እዚህ ጋር የተቀቀለ ሩዝ አለኝ። እዚህ ጋር ፔፐር ወይም ትልልቁ ቃሪያ ከለር ያለው አለኝ። እዚህ ጋር አደንጓሬ ወይም ቢንስ የሚሉት አለ። የቆርቆሮ ነው። የቆርቆሮ ነገር ስታጠቡ ሁሉ ጊዜ በደንብ አድርጋችሁ እጠቡ። በደንብ አድርጋችሁ ስትጠቀሙ በደንብ አድርጋችሁ ጠቡ። ቆርቆሮ ብዙ ጊዜ ካላጠብነው ጥሩ አይደለም። ኪሚን ፓውደር አለኝ። እዚህ ጋር ደግሞ ነጭ ሽንኩርት በትንሹ አለኝ። እዚህ ጋር ፍሬሽ ቃሪያ፣ እዚህ ጋር ደግሞ ሽንኩርት፣ እዚህ ጋር ደግሞ ምን መስላችሁ አለኝ የድንብላል እርጥብ ቅጠል ወይም ኮሪያንዳ አለኝ። እዚህ ጋር ደግሞ ግሪን ኦኒየን አለኝ። እነዚህ ናቸው ለአሁን የምጠቀመው። ቀጣዩን ስራ አብረን እናያለን። እሺ ሰፋ ያለ ሳህን ታዘጋጃላችሁ። ከዛ የተቀቀለው ሩዛችሁን ታስቀምጣላችሁ። ከዛ ምንድነው የምናደርገው መስላችሁ እንጨምራለን። አደንጓሬያችን ወይም ቢንሳችን እንጨምራለን። ትልልቅ ቃሪያ ፔፐር ከለር ያለው እሱን እንጨምራለን። ከዛ ኮሪያንዳ የድንብላል እርጥብ ቅጠል እንጨምራለን። ግሪን ኦኒየን እንጨምራለን። ቃሪያ እንጨምራለን። ፍሬሽ ቃሪያ፣ ሽንኩርት እንጨምራለን። ሽንኩርታችንን እንጨምራለን። ጥቁር ቅመም ፔፐር፣ ጨው እንጨምራለን። ሽንኩርት ነጭ ሽንኩርት እንጨምራለን። በጣም ትንሽ ነው፣ እናንተ ማብዛት ትችላላችሁ። ኪዩሚን እንደዚህ እንበትናለን። በጣም ማናበዛም፣ ኪዩሚን በትንሹ ነው የምናደርገው። ከዛ ነው የምናደርጋለን። ይሄንን ሚክስ እናደርጋለን፣ እንደባልቃለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሲምፕል በጣም ቀላል የሆነ የሽንብራ ሰላጣ ይመስላል። ቀጣዩን ደግሞ አብረን እናያለን። እሺ ሽንብራ ሰላጣ ነው የምሰራላችሁ። አሁን ደግሞ የተደረደሩ ነገሮችን አሉ፣ እነሱን እገልጻለሁ። እዚህ ጋር ሽንብራ አለኝ። የቆርቆሮ የተጠቀምኩት እናንተ አርሳችሁ ፍሬሹን መጠቀም ትችላላችሁ። የቆርቆሮ ስትጠቀሙ ሁሉ ጊዜ እነግራችኋለሁ በደንብ ማጠብ እንዳትረሱ፣ ካለዛ ጣዕሙ ጥሩ አይመጣላችሁም። እዚህ ጋር ፓስሊን አለኝ፣ በደንብ ከትፌዋለሁ፣ ፍሬሽ ፓስሊን። እዚህ ጋር ፍሬሽ ቲማቲም አለኝ። እዚህ ጋር ደግሞ ጥቁር ቅመምና ጨው አለኝ። እዚህ ጋር ኩከምበር ወይም ኪያር አለኝ። እዚህ ጋርም የቆርቆሮ ነው የተጠቀምኩት በቆሎ፣ እሱንም በቆርቆሮ ነገር ስትጠቀሙ ማጠብ አለባችሁ። እዚህ ጋር ደግሞ ፍሬሽ ሽንኩርት በደቃቁ ከትፌዋለሁ። እዚህ ጋር ደግሞ ኦሊቭ ኦይልም ጥሩ ኦሊቭ ኦይል ተጠቀሙ። ሁሉ ጊዜ ነው የምነግራችሁ፣ ኳሊቲ ኦሊቭ ኦይል ለሰላጣ ተጠቀሙ። እዚህ ጋር ደግሞ የሎሚ ውሃ አለኝ። ቀጣዩን አብረን እናያለን። እሺ ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ ያው ሽንብራዬንና በቆሎዬን እዚህ ውስጥ አድርጌያለሁ። ከዛ ምን እንጨምራለን? ኪያር ወይም ኩከምበራችንን እንጨምራለን። ሽንኩርታችንን እንጨምራለን። ቲማቲም ፍሬሽ ቲማቲም እንጨምራለን። ከዛ ፓስሊን እንጨምራለን። ፍሬሽ ቅጠል እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። የሎሚ ውሃ እንጨምራለን። ኦሊቭ ኦይል እንጨምራለን። እንደነገርኳችሁ ኦሊቭ ኦይል ሁሉ ጊዜ ጥሩ ኦሊቭ ኦይል፣ ብዙ ኦሊቭ ኦይል ስላሉ ኳሊቲ እና ጥሩ ኦሊቭ ኦይል ተጠቀሙ። ለሰላጣ ስትጠቀሙ፣ ለምግብ ስትጠቀሙ ይህንን ሚክስ አደርጋለሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ይሄ ሲምፕል በጣም ቀላል
ግሪን ሰላጣ ነው ቪኔገሬት ያለበት በጣም ምርጥና አሪፍ ነው ሰርታችሁ መመገብ ይችላልላችሁ ያው ድሬሲንጉን ነግሬያችኋለሁ ቪኔገሬት ይባላል እንደዛ አርጋችሁ ምርጥ ሆኖ ስትበሉት እንዴት በጣም ደስ ይላል መስቴዱ ራሱ አፋችሁ በጣም አሪፍ ይሆናል ሰርታችሁ ተመገቡ የዛሬ ቪዲዮ ይሄ ነው እሺ እዚህ ጋር ሌቱስ አለኝ ግሪን ሰላጣ እንሰራላችሁ እዚህ ጋር ሌቱስ አለኝ ከዛ ምን ጨምራለሁ ፔፐሬን ላይ ጨምራለሁ ሲል እናረጋለን ከዛ ግሪን ኦኒየን እንጨምራለን ከዛ ምንድነው የምንሰራው ኩከምበርን ጨምርና ድሬሲንግ እንሰራለን ማለት ነው ከዛ ድሬሲንጉን ደግሞ እናያለን እሺ ይሄው ድሬሲንጉን ልንሰራ ነው እዚህ ጋር 2 የሾርባ ማንኪያ ዘይት ኦሊቭ ኦይል አለኝ እዚህ ጋር ሎሚ አንድ ሙሉ ሎሚ አለኝ እዚህ ደግሞ ጨው ግማሽ የሻይ ማንኪያ አለኝ እዚህ ጋር በጣም ትንሽዬ የሻይ ማንኪያ ነጭ ሽንኩርት አለኝ 2 የሻይ ማንኪያ መስተርድ አለኝ ወይም ደግሞ ሰናፍጭ መጠቀም ትችላላችሁ ከዛ ምን እንጨምራለን ጥቁር ቅመም እንጨምራለን ከዛ ምንድነው የምናደርገው እንደባለቀዋለን ይሄ ቪኔግሬት ይባላል እንደባለቀዋለን ከዛ ምርጥ ድሬሲንግ ይሰጠናል እሺ ይኸውላችሁ ድሬሲንግ እንደዚህ ቪኔግሬት ይባላል ምርጥ ሆኗል ምን እናደርጋለን መሰለህ ፕሮ እናደርጋለን ላው ላይ እናፈሳለን ያው እንዲያርገን ምርጥ እናደርጋለን ዋው ያው እንደዚህ ምርጥ ሆኖ በጣም የሚጣፍጥ ምርጥ ነው ቀጣዩን ደግሞ አብረን እናያለን እሺ የዛሬ ሰላጣዬ ይሄው ሰርቼው አምሮ 5 አይነት ብያችኋለሁ በጣም ምርጥና አሪፍ ነው ሰርታችሁ ተመገቡ በጣም ምርጥ ነው ገስ ሲኖርባችሁ ፕሮግራም ሲኖርባችሁ በጣም ቴስቲና በጣም አሪፍ ነው ብዙዎቻችሁ ሲምፕል ሰላጣ ለእንግዳ የሚሆን ስላላችሁ ነው የሰራውላችሁ ስፔሻሊ ቬጋን ለሆናችሁ ሰዎች በጣም አሪፍ ነው ስሩና ተመገቡ በሌላ ስራ እስከምንገናኝ ለዛሬ የነበረ ቪዲዮን ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ በሌላ ስራ እስከምንገናኝ ለደጋፊዎች አመሰግናችኋለሁ ስሩና ተመገቡ ቻው